ሰላም ሰላም ሁላችሁ ይህን ቪዲዮ ለማየት ክሊክ ያደረጋችሁ እንኳን ወደ ግእዝ ኦንላይን በሰላም መጣችሁ። ማታውቁኝ ሀድገር ግዚያ ይባላል። አዳዲስ አሁን የምታዩት ደግሞ ሰብስክራይብ ያደረጋችሁ ሰብስክራይብ በማለት ቀጣይ ቪዲዮዎችን አፕሎድ የምናደርጋቸውን መከታተል ትችላላችሁ። እንግዲህ ዛሬ ይዤላችሁ የቀረኩኝ ስለ ከዊንግስ ምን ያውቃል? ከዊንግስ ማለት በአማርኛ የመሆን ወይም የመኖር ግስ በአማርኛ ነው። በትግርኛ ደግሞ ናይ ሙኻን ግስ የሚል ነው። እንግዲህ ከመጀመሪያ እስከ ፍጻሜ ከኔ ጋር ትቆዩ ዘንድ እጋብዛችኋለሁ። ወደዛ እናምራ። ከዊንግሶች የአንድ ነገር መኖርና የአንድ ነገር ሁኔታውን ይገልጹልናል። እንግዲህ የመሆን ግሶች ወይ የመኖር ግሶች ከስምና ከቅጽል እየገቡ ማሰሪያ አንቀጽ ይሆናሉ። ማሰሪያ አንቀጽነታቸው ደግሞ የአሁን ብቻ አይደለም የሚናገሩ፣ ለሐላፊም ፓስት፣ ለመጻኢም ፊውቸር ማሰሪያ አንቀጽ ሆነው ያገለግላሉ። እንግዲህ ቁጥር አንድን ቀጥል እናያለን። ቁጥር አንድ ውእቱ በአማርኛ ነው፣ ነች፣ ነኝ፣ ነህ፣ ነሽ፣ ናችሁ፣ ነን፣ ናት፣ ናቸው። በትግርኛ ደግሞ እዩ፣ እያ፣ እየ፣ እኻ፣ እኺ፣ እኻትኩም፣ እኻትክን፣ ኢና፣ እያቶም፣ እያተን የሚል ነው። በእንግሊዝኛ ደግሞ ኢዝ፣ አም፣ አር የሚል ነው። እንግዲህ በአረፍተ ነገር እንዴት ነው የምጠቀው? ምሳሌ አንድ ተስዑለት መኑ አንተ ዘጸርህ ጮህ ብለህ የምትናገር ማነ? ከፍ ቢልኻ ትናገር ዘለኻ መን ኢኻ? አውስኦ ወይም መልስ አነ ውእቱ በአማርኛ እኔ ነኝ፣ በትግርኛ አነ እየ። ምሳሌ ሁለት ተስዑለት ወይም ጥያቄ መኑ ውእቱ ነዊህ እምክልኤክሙ ከወለታችሁ ማን ነው ረጅም? አማርኛ ካብ ክልቲኦኹም መን እዩ ነዊሕ? ትግርኛ አውስኦ ወይም መልስ ውእቱ ነዊህ ውእቱ በአማርኛ እሱ ረጅም ነው፣ በትግርኛ ንሱ እዩ ነዊሕ። ቁጥር ሁለት አኮ በአማርኛ አይደለም፣ አይደለችም፣ አይደለሁም፣ አይደለህም፣ አይደለሽም፣ አይደለችውም፣ አይደለንም፣ አይደሉም። በትግርኛ ደግሞ አይኮነን፣ አይኮነትን፣ አይኮንኩን፣ አይኮንካን፣ አይኮንክን፣ አይኮንኩምን፣ አይኮንክንን፣ አይኮናን፣ አይኮኑን፣ አይኮነን የሚለው በትግርኛ በአማርኛ ደግሞ በእንግሊዝኛ ደግሞ ኢዝ ኖት፣ አም ኖት፣ አር ኖት የሚል ትርጉም አለው። በአረፍተ ነገር ስንጠቀሙስ ምን ይመስላል? ምሳሌ አንድ ተስዑለት ወይም ጥያቄ አንቱሙኑ አብዳን በአማርኛው እናንተ ሰነፎች ናችሁ፣ በትግርኛ ደግሞ ንስኻትኩም ሰነፋትኹም። አውስኦ ወይም መልስ አኮ ንህነ አላ አንተ በአማርኛ እኛ አይደለንም አንተ ነህ እንጂ፣ በትግርኛ ንህና አይኮናን ንስኻ እምበር። ምሳሌ ሁለት ተስዕሎት ወይም ጥያቄ ውእቶ ንኑ በትማልን ዞሆራ ሀበ ቤት የሚስያጥ ትናንትና ወደ ገበያ የሄዱ ሴቶች እነሱ ናቸው። አማርኛ ትማሊ ና ዕዳጋ ዝኸዳ ንሳተ ድየን። ትግርኛ አውስኦ ወይም መልስ አኮ ውእቶን አላ አሃት ይሆን እህቶቻቸው ናቸው እንጂ እነሱ አይደለም። በአማርኛ አህዋተ
በሶስተኛ የምናየው ቦ በአማርኛ አለ፣ በትግርኛ አለ። ለምሳሌ ቦ አነ አለሁ፣ እኔ አለሁ። ቦ ውእቶም እነሱ አሉ፣ ንሳተም አሉ። ምሳሌ አንድ በዐረፍተ ነገር ስንጠቀም ተስዕሎት ቦኑ አንቱም አላችሁ በአማርኛ አለሁም ቦ በትግርኛ። አብስኦ ወይም መልስ እዎ ቦ ንህነ አዎ እኛ አለን በአማርኛ እወ ንህና አለና ኢና በትግርኛ። ምሳሌ ሁለት ተስዕሎት ወይም ጥያቄ ቦኑ ውእቱ ውስተ ቤተ ክርስቲያን እሱ በቤተ ክርስቲያን ውስጥ አለ አማርኛ ንሱ አብ ቤተ ክርስቲያን ውስጥ አለው በትግርኛ። አብስኦ ወይም መልስ እወ ቦ ውእቱ አዎ እሱ አለ በአማርኛ በትግርኛ ደግሞ እወ ንሱ አለው እዩ። በአራተኛ የምንመለከተው አልዎ በአማርኛ የለም በትግርኛ የለን። ለምሳሌ ያህል በአረፍተ ነገር አልዎ ይእቲ ምስለ እማ እርሷ ከእናቷ ጋር የለችም። ንሳ ምስና የላን በትግርኛ። ምሳሌ አንድ ተስዕሎት ናሁ ቦኑ አንተ ውስተ ቤተ እግር አሁን በስራ ቦታ አለ ሕዚ ኣብ ስራሕ ቦታ ኣለ ካልዎ በትግርኛ። ኣብስኦ ወይም መልስ ኣልዎ ኣነ ውስተ ቤተ እግር በስራ ቦታ የለኹም ኣማርኛ ኣብ ስራሕ ቦታ የለኹም በትግርኛ። ምሳሌ ሁለት ተስእሎት ወይም ጥያቄ ናሁ ቦ አንቱም ውስተ ቤተ መብልዕ አሁን በምግብ ቤት ውስጥ ናችሁ ያላችሁ አማርኛ ሐዚ ኣብ ውሽጢ ቤት ምግቢ ድኹም ዘለኹም በትግርኛ። ኣብስኦ ወይም መልስ ኣልዎ ንህነ ውስተ ቤተ መብልዕ በምግብ ቤት ውስጥ አይደለንም በአማርኛ ኣብ ውሽጢ ቤት ምግቢ ኣይኮናን በትግርኛ። ቁጥር አምስት ኣልየ በአማርኛ ወዮ በትግርኛ ወይሌ ወይል በእንግሊዝኛ ው ለምሳሌ እንዴት እንደሚባል ኣልየ ሊተ ወዮል ወይለይ አሌ ለቱ እስመ ኢነስሐ ኃጢአቶ ኃጢአቱ አልተናዘዘምና ወዮለት ንኃጢአቱ ንስሐ አያተወልንሞ ወይሉ። ምሳሌ አንድ ተስዕሎት ወይም ጥያቄ መኑ ይእቲ ዘአሰሰለት ድንግልናሃ ዘእንበለ ጊዜሁ ያለ ጊዜው ድንግልና ያፈረሰች ማናት አብዘይ ጊዜኡ ድንግልና አሰፍረሰት መን እያ። አብስኦ ወይም መልስ እንጋ እያይ በርነ እንጃ አላወቅንም አማርኛ እንድዒ አይፈለጥነን በትግርኛ። ትእዛዝ እመ ኢነ ሰሓት ቅድመ ሞታ በልዋ ወይ ረቺ
ሞት ሳይደርስ ንስሐ ካልገባች ወየልሽ በልዋት። በአማርኛ ሞት ከይበጽሐ ንስሐ እንድሕር ዘይኣትወት ወይን ዓኺ በልዋ። በትግርኛ ስድስተኛ ቁጥር እወ። በአማርኛ አዎ፣ በትግርኛ እወ፣ በእንግሊዝኛ የስ። እወ ከግስ ጋር ሲሄድ እወ መጻይኩ፣ አዎ መጣሁ። እወ መጽየ በትግርኛ። ምሳሌ አንድ ተስእለት ወይም ጥያቄ በላይኮኑ ፍተ ጽባህከ ኦ ወልድየ። በላይኮኑ ፍተ ጽባህከ ኦ ወልድየ፣ ልጄ ሆይ ቁርሰን በላ። በአማርኛ ወደይልኻ ቁርስ በሊዕኻ ዶ። በትግርኛ አውስኦ ወይም መልስ እወ በላይኩ፣ አዎ በላሁ። በአማርኛ እወ በሊዕ። በትግርኛ ምሳሌ ሁለት ተስእለት ወይም ጥያቄ ፈጸምኩምኑ ግብርኩሙ ኦ አርድእትየ። ተማሪዎች ሆይ ስራችሁን አጠናቃቃችሁ? ተምሃረይድኹም ስራሕኹም ወዲእኹም ዶ? በትግርኛ አውስኦ ወይም መልስ እወ ፈጸምነ ኦ መምህርነ። መምህራችን ወይ አው አጠናቅቀናል። በአማርኛ በትግርኛ ደግሞ መምህር ናድኻ እወ ወዲእና። ሰባተኛ ቁጥር ኦሆ። በአማርኛ እሺ፣ በትግርኛ እሺ፣ በእንግሊዝኛ ኦኬ። ለምሳሌ ያህል አረፍተ ነገር ኦሆ በልዎ ለእግዚአብሔር፣ ለእግዚአብሔር እሺ በሉት። ለእግዚአብሔር እሺ በልዎ። በትግርኛ ምሳሌ አንድ ጥያቄ ወይም ተስለ ለመኑ ኦሆ ንበሎ። በአማርኛ ለማን እሺ እንበለው። በትግርኛ ንመን እሺ እንበሎ። አውስኦ ወይም መልስ ለእግዚአብሔር አምላክክሙ። በአማርኛ ለእግዚአብሔር አምላካችሁ፣ በትግርኛ ለእግዚአብሔር አምላክኩም። ምሳሌ ሁለት ትእዛዝ ኦ ብእስትየ ሀብኒ ምግበ እስመ ርህኩ። ባለቤት ሆይ ርቦኛልና ምግብ ስጭኝ። በአማርኛ በዓልቲ ቤተይ ድኺ ጠሚኒ እዩ ሞ ምግቢ ሃብኒ። በትግርኛ አውስኦ ወይም መልስ ኦሆ ኦ ምትየ። ባለቤቴ ሆይ እሺ። አማርኛ በዓል ገዛይ ድኻ እሺ። በትግርኛ የዛሬ ትምህርት ይህን ይመስል ነበር። ከመጀመሪያ እስከ ፍጻሜ ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። እንግዲህ የመጀመሪያ ክፍል ነው ይሄ ያየነው። በቀጣይ ቪዲዮ ደግሞ ሁለተኛ ፓርት 2 ወይም ክፍል 2 በዚህ እናያለን። ከልብም አመሰግናለሁ። ሲየብ በግእዙ በአማርኛ አመሰግናለሁ፣ በትግርኛ የመስግን፣ በእንግሊዝኛ ደግሞ ታንክ ዩ።